ጨዋታውን እኛ ለማሸነፍ ነው። ብዙ ጊዜ ሁሉም ቲም የሚገባው ለማሸነፍ ነው። የተፈጠረው ነገር ግን ይህ አይደለም። ይከሰታል በእግር ኳስ ደግሞ በጠበቅ ነው ልክ አይደለም። ዳና ሜናል ከባድ ብዱ ነው አለ እውነት ለመናገር ትንሽ በጣም ያው በእግር ኳስ ትልቅም ተሳሳት ትንሽም ተሳሳት ስኮር ከተደረገብህ ብልጫ ይወሰድብሃል። ያንን ያየሁት ሞር ደግሞ እኛ የተሻለ እድሎችን አግኝተን ነበር። አለመጠቀሙ እነሱን ትንሽ እንዲነሳሳ አድርጓል። እዛ እየሳት ነው እዚህም እየገባ ያለው። ይሄ ደግሞ የሚታረም ነገር ነው። ቲሙም ደግሞ የአንደር 20 ቲም ሆኑ እንዳይዘነጋ። ልጆች ናቸው በዚህ ደረጃ ደርሰው የማያውቁም። በዚህ ደረጃ ደግሞ ልምድ ቢኖራቸው ኖሮ የተሻለ ነገር መስራት ይችላሉ። በቀጣይ ብዙ የምናስተካክላቸው ነገሮች ይኖራሉ ብዬ አስባለሁ። ረዴት ጨራሽ የምትባል ስትራይከር ነች። ክስተት ነው። እግር ኳስ ተጫዋች ደግሞ ብዙ ጉዳቶች ያጋጥሙታል። ተጎርታ ያልተሳተፈች ልጅ ነች። የገቡትም ልጆች ደግሞ ተክተው አቅማቸው የፈቀደውን ነገር አድርገዋል። ስለዚህ ያው ቡድኑ በአንድ ሰው ብቻ ሳይሆን በሁሉም ተጫዋቾች የሚንቀሳቀስ ስለሆነ በቀጣይ ስህተታችንን አርመን እንመጣለን። በግለሰብ ቆሞ መሄድ ቡድን ሳይሆን እንደ ቲም የሚንቀሳቀስ ስለሆነ ችግር የለብንም። እሱ እኮ አልኩ ብልጫውን ልቀን በልጣለሁ ብለህ ልትበለጥ ትችላለህ። በእግር ኳስ የግድ ምዕራብ አፍሪካ፣ ምስራቅ አፍሪካ የሚለው አለም ፎከስ መደረግ ያለበት ማንም ሰርቶ ከመጣ ሜዳ ላይ ይበልጣል። እኛም ደግሞ ምንድነው ልጆቹ ትንሽ የተወሰኑ ልጆች ካየ ጉዳት ነበረባቸው። እነ ቱሪስት ለማ እነ ገነት ኃይሉ ካያቸው ከጉዳት ጋር ብዙ የተገናኙ ልጆችን ነው እንደምንም አድርሰን የገባ ነው። ቲሙ ያው ሙሉ ቡድን ሆኖ በጤና ቢመጣ የተሻለ ነው ብዬ አስብ ነበረ። እሱም አንድ ክፍተት አለብን። እነ ጋና ደግሞ ካያቸው የተሻለ በወረቀትም በምንም በፊት ስናገረው ነበር፣ ግን ያው ወደኋላ ያደረገንም አግኝተናል። እድሎችን መጠቀም ነው ያልቻለው። ይሄ ደግሞ የምናርመው ነገር ነው። ቅድም እንዳልኩ እነኚህ ልጆች ኬት ነው የመጡት ኬት ነው የተገኙት የሚለው ነገር ደግሞ ኮንሲደር መደረግ አለበት። በቃ አሁን ላይ ነው እንደ ብሔራዊ ቡድን የመጡት። ብዙ ልምድ ያለው ተጫዋች አለ እዚህ ውስጥ? ማንም የለም። ስለዚህ በቀጣይ እኛም ሲስተማችንን ዘርግተን ደግሞ ዝም ብለህ አይደለም ዋንጫ ያለም ዋንጫ የምትሳተፈው ደግሞ የሀገርን ሲስተም በእግር ኳሱ ላይ ደግሞ ጥሩ አይነት ነገር ቀርጸ ትመጣለህ። ስለዚህ እስካሁን የመጣንበትን መንገድ እጅግ በጣም ይበል የሚያሳይ ነው። በቀጣይ ደግሞ እናሸንፋለን ብዬ አስባለሁ። ይሄ ደግሞ የ90 ደቂቃ ያለቀ አይደለም ጌም። እነሱም አላለፉም እኛም አልወደቅንም።